ዛሬ ፍቅር አሸንፏቸው ሰብአዊነት ተሰምቷቸው ከሰው ልጅ ጋር ጥላቻቸውን ሰብረው የማይታመን ወዳጅነትና ጓደኝነት የመሰረቱ ሰባት የዱር አራዊቶችን እያስቃኘናችሁ አብረናችሁን ቆያለን። ታዲያ እናንተም አዲስ ከሆናችሁ ሰብስክራይብ፣ ነባሮች ደግሞ ላይክ በማድረግ ቪዲዮውን ጀምሩት። ጄቶፕ የግርምት መንደር የዓለም ጎጆ የምትመለከቱት ሰው የዛሬን ያደርገውና ታዋቂና ምሁር የዞኦሎጂ ባለሙያ የነበር ሲሆን ካለፉት 3-4 ዓመታት ወዲህ ግን ጨርቄን ማቄን ሳይል በስሩ ይንከባከባቸው የነበሩ እንስሳቶችን ማለትም ተኩላዎችን ተቀላቅሎ ጥብቅ ወዳጅነት መስርቷል። አሁን ላይ ግለሰቡ ከተኩላዎች ጋር በሚያሳልፈው ተደጋጋሚና ረጅም ጊዜ የተኩላዎችን ባህሪ ወደ መላበስ እየተጠጋ ሲሆን እንደ ተኩላዎች እየተመገበ በእግሩና እጁ እየተራመደ እንደ ተኩላ እየጮኸ በመኖር ላይ ሲሆን አሁን ላይም ከ17 የሚሻገሩ ተኩሎች ጋር ወዳጅነት መስርቷል። እንዴት ወደዚህ እንደገባ ሲጠይቅም ከ3 ዓመት በፊት እናታቸውን በአዳኞች የተነጠቁ 3 ጨቅላ ተኩላዎች በማግኘቱና ከዚህ ዓለም የሰው ክፋት የእንስሳቶች ልብ ንጹህ እንደሆነ በማመኑ እንደሆነ ተናግሯል። የምትመለከቷት አሜሪካዊት ሴት ጄኒስ ሄሊ ትባላለች። ጄኒስን ከግዙፍና አስፈሪ ነብሮች ጋር ስትታገል ስትጫወት ብትመለከቱ እንዳይገርማችሁ። ሄሊ ከነብሮች ጋር ጠንካራ ወዳጅነትን መመስረት የቻለች ዓለም ደ ማዘር ኦፍ ታይገር ያላት ሲሆን ድርጊቷን ለተመለከተና ነብሮች ለእሷ የሚሰጧትን ቦታ ላየ እውነትም እናታቸው ናት ያስብላል። ነገሩ የጀመረው ከ2 አስርት ዓመታት በፊት ሲሆን ገና የተወለደ ጨቅላ ነብር በፍሎሪዳ በሚገኘው የአትክልት ስፍራ ታገኛለች። ጨቅላውን ነብር እንደ እናት እየተንከባከበች ያሳደገችው ሲሆን ከዚህ በኋላም በርካታ ነብሮችን ከልጇና ከባለቤቷ ጋር በመሆን ወደ ቤተሰባቸው ቀላቅለዋል። ጨቅላው ነብር በአሁኑ ሰዓት እጅግ ግዙፍ ሲሆን ሴበር የሚል ስያሜ ተሰጥቶት 600 ፓውንድ የሚለካ ግዝፈትን ተላብሷል። ለጄኒስ ከነብሮች ጋር የምታሳልፈው ጊዜ አስደሳች እንደሆነ የምትናገር ሲሆን ረጅም ሰዓቷን ከነብሮች ጋር ትጋራለች። ኬቨን ሪቻርድሰን ይባላል። ይህ ታምረኛ ሰው የማይደፈረውን የደፈረ ዓለም የአንበሳ እረኛ ብሎ የሚጠራው አንበሶችን አላምዶ በአንበሳና በሰው መካከል የነበረውን ፍራቻና ጥላቻ ሰብሮ ወዳጅነት የመሰረተ ድንቅ ሰው ነው። ኬቨን ከአንበሶቹ ጋር የመሰረተው ወዳጅነት ወደ ቤት እንስሳነት ቀይሯቸው ሳይሆን ባሉበት ጫካ በወጣትነት አግኝቷቸው ልባቸውን አሸፍቶት ነው። ኬቨን በአንበሶቹ ጫካ ያለምንም ከልካይና ስጋት ከመራመድ አልፎ ከአንበሶቹ ጋር መላፋትና መጫወት የጀመረ ሲሆን እጁን በአንበሶቹ አፍ ያለምንም ስጋት ከመክተት በአንበሶቹ ጀርባ ላይ ወጦ ከመጋለብ እስከ ከአንበሶቹ ጋር በጋራ ኳስ መጫወት ድረስ ለኬቨን የዕለት ከዕለት ተግባር ከሆነ ሰንበት በት ብሏል። የምትመለከቱት ህፃን በቅፉ ከያዘው ግዙፍ ዘንዶ ጋር ወዳጅነት መስርቷል። ነገሩ የጀመረው የህፃኑ አባት ግማሽ ሜትር የሚለካውን ዘንዶ በቤቱ አቅራቢያ አግኝቶት ከመግደል ይልቅ ወደ ጫካው ለመመለስ ወስኖ ይመልሰዋል። ነገሩ ግን ለሁለተኛ ጊዜ ድጋሜ ሲፈጠር አባትየው ወደ ጫካ ከመመለስ ይልቅ ወደ ቤቱ የወሰደው ሲሆን ቤት ከነበረው ልጁ ጋር በወዳጅነት የተሞላ የልጅነት ጊዜያትን አሳልፈዋል። ዘንዶ ላኪ የሚል ስያሜ የተሰጠው ሲሆን አሁን ላይ 7 ዓመታትን አስቆጥሯል። ላኪ 5 ሜትር ርዝመትና 100 ኪሎ ግራም የሚለካ ክብደት ያለው ሲሆን ዶሮዎችን ይመገባል። ላኪ ሴት ዘንዶ እንደሆነች የታወቀች ሲሆን ወንድምና እህት ለሌለው ለብቸኛው ህፃኑም እንደ እህቱ እንደሆነች ቤተሰቦቹ ተናግረዋል። በዚህ ጎሪላና ሰው ወዳጅነት መሃል ግን ከወዳጅነቱ በላይ የጎሪላዋ ችሎታ ይገርማል። ጎሪላዋ ኮኮ ትባላለች። በስታንፎርድ ዩኒቨርሲቲ በተደረገላት ጥናት ጎሪላዋ ከሰው ጋር በምልክት መግባባት እንደምትችል የተረጋገጠ ሲሆን ከ1000 በላይ የሆኑ የአሜሪካ የምልክት ቋንቋዎችን መረዳትና በምልክትም መናገር ትችላለች። በዚህም ከ2000 በላይ የእንግሊዝኛ ቋንቋዎችን በምልክት መግለጽ እንደምትችል
የተደረሰበት ሲሆን ስሜቷን ህልማንና ተስፋን በመልክስ ትገልጽ ለተመለከተ ግርምትን ይጭራል። ኮኮ ከሰው ጋር ከመሰረተችው ወዳጅነት ባለፈ የራሷ የሆኑ እንደናት የምታሳድጋቸው ድመቶች ያሏት ሲሆን ከድመቶቹ ጋር ስትጫወትና ድመቶቹን ስትንከባከባቸው ኮኮ ጎሪላ መሆኑ ያጠራጥራል። ጂሚ ባላል በዩቲዩብ በለቀቀው ቪዲዮ በሚሊዮን የሚቆጠሩ እይታዎችንና እውቅናን ያገኘ ሲሆን በዛ ቪዲዮ ሁሉም ሰው ጂም እንዴት ከድቦች ጋር እንደዚህ አይነት ወዳጅነት ፈጠረ የሚል ጥያቄ አንስቷል። የጂም እና የድቦ ወዳጅነት 210 ዓመታትን ያስቆጠረ ሲሆን ድቦ 700 ኪሎ ግራም የሚለካ ግዝፈትን ሲይዝ ጂምቦ የሚል ስያሜ አለው። ጂም እና ጂምቦ የተገናኙትም ከዓመታት በፊት በአንድ ጫካ ውስጥ ነበር። በአሁኑ ሰዓት ጂም ድቦችን ከባለቤቱ ጋር በመሆን በወዳጅነት እያሳደገና እያኖረ የሚገኝ ሲሆን ቀስ በቀስም የድቦቹ ቁጥር 11 ደርሷል። የምትመለከቱት ወጣት ዲንስ ቼንደር ይባላል። የ27 ዓመት ወጣት ሲሆን ኑሮውን ከተለያዩ እንስሳት ጋር አድርጓል። ከእንስሳቶቹና ከዲን ወዳጆች መካከልም የአፍሪካ አንበሶች፣ ጅቦችና እንደ አባታቸው የሚያዩት ሁለት ታዳጊ ዝንጀሮዎች ይጠቀሳሉ። ዲን ለእንስሳት ያለው ጥልቅ ፍቅርና ስሜት ገና በልጅነቱ በ6ና 7 ዓመቱ እንደተፈጠረበት የተናገረ ሲሆን በልጅነቱ በርካታ ሰዓታትን የእንስሳትን ዶክመንተሪ በማየት ያሳልፍ ነበር። በፋይናንሻል አድቫይዘር ድርጅት ይሰራ የነበረው ዲን በአሁኑ ሰዓት የሚወዳቸው እንስሳቶችን ተጠቅሞ ትልቅ ተቋም ያቋቋመ ሲሆን ረብጣ ገንዘቦችንም በወዳጆቹ እንስሶች እያገኘ ይገኛል። ውድ ቤተሰቦቻችን የዛሬው አስገራሚ ቪዲዮአችን ይህንን ይመስል ነበር። በቪዲዮ ካየናቸው አስገራሚ ወዳጅነቶች መካከል የቱ በይበልጥ አስገርማችሁ? በኮመንት ሴክሽን አጋሩን። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።